السلام عليكم ورحمه الله وبركاته يتوداچونا يتكبراچو البرنامج يتكتاتاچو بيالاچو بت اندي منالاچو سلاماچو يبزاو يالو اندي ناچو اماناچو هني سلام ني الحمد لله رب العالمين زاري عندت نغر لاستاوساچو نو بكيالكوت اسوم مندين نو 6 من شوال ويم دغمو كشوال 6 قنن كصوم وحالا سيجرسو عيد يمياكبرو سوتش يالو እንግዲህ ሰምቻለሁ እኔ እንኳን ባይኔ ያላየሁም እንደ አይነት ነገሮችን ማስጠንቀቅ ስላለብን ሙናሰባዎችን በመጠቀም ለእናንተ ላድርሳችሁ ብዬ ነው። ምናልባት የማታውቁ ወንድሞች ካላችሁ ይሄን ስተት ፈጽማችሁ ከሆነ ተውበት እንድታደርጉ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ በግልጽ አስተምረውናል ለአንድ ሙስሊም ሁለት ዒድ ብቻ ነው ያለን በአመት عيد الفطر وعيد الاضحى عيد الفطر ማለት ባለፈ ያሳለፍነው ወይም ደግሞ የዛሬ ሳምንት ባለፈው እሁድ ለት ያሳለፍነው ነው። ከዚህ በኋላ عيد الفطر ከአመት ውጭ የለው። عيد الفطر የሚከበረው አንድ ቀን ብቻ ነው። ሸዋል አንድ ቀን ይከበራል። ከዛን ውጪ አንደኛ ሁለተኛ ሶስተኛ የሚባል ነገር የለም። عيد الاضحى በተመለከተ عيد الاضحى عيد الفطر በተከበረ በሁለት ወር ከ10 ቀን አካባቢ ይከበራል። 3 ቀን ከعيد በኋላ 3 ቀን ተጨማሪ የعيد ቀን ይከበራል። ከዚህ ውጪ ሌላ عيد የለም። በአመት ሁለት ዒዶች ብቻ ናቸው ያሉት ዒድ አልፍጥሪ ወዒድ አልአድሃ ከነዚህ ሌላ ዒድ የለም። አንዳንድ ሰዎች ዒድ አልፍጥር እንደጨረሱ ሸዋል ሁለት ላይ ጾም ይጀምሩና ለምሳሌ ሸዋል ሁለት የጀመሩ ሰዎች ትናንትና ቀዳሜ 6 ሞልተው ጨርሰዋል። አላህ ይቀበላቸው ይቀበለን ሁላችንን። በማግስት እሁድ ቀን ወይም ደግሞ ዒድ በተከበረ በሳምንቱ ትንሹ ዒድ በመባል የተለያዩ የዒድ ለዒድ የሚደረጉ ነገሮችን ያደረጉ ዒዱን ማክበር ወይም ደግሞ ዒድ ነው ብሎ መያዝ ይሄ ቢድዓ ነው የለለ ነው። 6 ሚን ሸዋል ከጾመ በኋላ ሰውየው 6 ቀን እንዲያከብር ምንም አይነት የሚጋብዘው ወይም ደግሞ ምንም አይነት ዒድ አርጎ እንዲይዘው የሚያዝ አንድም የዲን አልኢስላም ተእዛዝ የለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላስተማሩ ቢድዓ ነው። من عمل عاملا ليس عليه امرنا فهو رد بلا بغلص اسكمطوتال النبي صلى الله عليه وسلم عندن سرا ينيا غدا يللبتو يم ديمو ينيا كاززنا وچ هون يسراسو فهو رد ودا سويه ودا زو ودا گمبارو نو ميطاللت ياچوت من احدث في امرنا هذا ما ليس منه فهو رد بليلام زگبا معناتنو ياچوت بزيه دي لاي بدين الاسلام لاي الله سبحانه وتعالى اليوم اكملت لكم دينكم واتممت عليكم نعمتي ورضيت لكم الاسلام دينا اكملت لكم دينكم ديناچو مولاهولاچو الى الله سبحانه وتعالى ديناچون مولاهولاچو واتممت عليكم نعمتي نعمه يتبالن صغا يتبالن بونو بنانت لاي اها امبواباوت مولاهولاچو الى الله سبحانه وتعالى ورضيت لكم الاسلام እስላምን ለእናንተ ወድጃለሁ ዲነን አያችሁት ዲኑ ሞልቷል እስላምን ወደሉናል። እስላም ውስጥ ከገባን በኋላ ወደዚህ ዘለም ማለት አያስፈልገውም። ዒድ በአመት ሁለት ዒዶች ብቻ ናቸው ያሉን የሚከበሩ ዒድ አልፍጥር ወዒድ አልአድሃ 6 ቀን ጾመን ወይም ደግሞ 6 ሚን ሸዋል ከጾመን በኋላ ዒዱን ثاني ولا عيد صغير ምናምን ያሉ ማክበር አይቻልም። 6 ሚን ሸዋል ከጾምሽ በኋላ አላህ እንድቀበለን ዱዓ ከማድረግ ውጪ ሌላ ምንም ዒድ አድርገን እንድናከብረው በዛ ቀን ሐላዋ እየገዛን እንኳን አደረሳችሁ ምናምን የምንባባልበት ነገር አይደለም። ከነብዩ ሰለላሁ ዐለይሂ ወሰለም ተዛዙ ውጪ ወይም ደግሞ ዲን አልኢስላም ካስተማሩት ውጪ ምን ጨምር ከሆነ ወደ ፊታችን ነው የሚመለሰው። አህደስና ፊ አምሪ ዲንላህ በአላህ ሱብሃነሁ ወተዓላ ዲን ላይ ሌላ ጭማሪ ነገር ፈጠር ነው ፈጠራ አመጣን ማለት ነው። ፈጠራ ነገር በጣም ከባድ ነው ወንድሞቼ እህቶቼ። ቢድዓ የሚባለው ነገር ባለፈው ለማስተዋወስ እንደሞከልኩት በቁጥር ሊሆን ይችላል በከይፊያ ሊሆን ይችላል በምን ሊጨመር ይችላል ጥንቃቄ ማድረግ አለብን። ቢድዓን መራቅ መቻል አለብን። አዲስ ፈጠራ ነገር የሞላ ዲን ላይ ኤማ ዲኑን ሞልቶ እንዲፈስ ለማድረግ መጣር ነው ወይማ ዲኑን መቀነስ ነው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሱና ተከትለን አልጨረስንም ሰርተን አልጨረስንም የሳቸውን ፈለግ ያመጡት እንድን ተመረን አውቀን ሰርተን አልጨረስንም አይደለም ሌላ ልንጨምርበት። ስለዚህ ዲኑ ሙሉ ነው። በዚህ ቀን ቢድዓ መጨመሪያ ያስፈልግም ይችን ነገር ላስተዋውሳችሁ ብየ ነው ወንድሞቼ እህቶቼ። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።